ጥቁር ባህር በአውሮፓ በእስያ መካከል የሚገኝ ባህር ሲሆን በምስራቅ ባልካን በደቡብ ምስራቅ አውሮፓ በምዕራብ ካውከስ ና በሰሜን አናቶሊያ የሚያዋስኑት ባህር ነው ጥቁር ባህር በቱርክ በቡልጋሪያ በሮማንያ በዩክሬን በሩሲያ ና ጆርጂያ የተከበበ ሲሆን በሶስት ዋነኛ ወንዞች ደኑብ ዳኒፐር ና ዶንገባር ናቸው በጥቁር ባህር ስድስት ሀገራት የባህር ዳርቻ እንዳላቸው ይነገራል በአውሮፓ ሀ ሀገራት ከዚህ ባህር ጋር በቀጥታ ይነካካሉ በባህሩ የሚጓጓዙ እህልና ሸቀጦች በርካታ ሀገራት ይደርሳሉ የሩሲያ ና የዩክሬን ጦርነት የአፍሪካውያንን የምግብ ዋስትና ከባድ አደጋ ላይ እንደ ጣለው ይነገራል ሁለቱ ሀገሮች የስንዴ አቅርቦት መቋረጥን ጉዳይ አንዱ ለሌላው በመስጠት አፍሪካን ወደ ራሳቸው ለመሳብ ሲጣጣሩ ቆይተዋል ምራባውያኑ ይህንን ተገን በማድረግ ዩክሬን በሩሲያ በመወረሯ አፍሪካውያን የሚገዙትን ስንዴ አጡ የሚለውን ጉዳይ ከፍ አድርገው ሲያጮሁት ሰንብተዋል ዩክሬን የዓለም ስንዴ አቅርቦትን ከዘጠኝ በመቶ በላይ እንደማትሸፍን እየታወቀ ሩሲያ ዩክሬንን በመውረሯ አፍሪካውያን በስንዴ አቅርቦት ተቸገሩ ብለው ምራባውያኑ የሄዱበት ርቀት አስገራሚ ነበር በስተ መጨረሻ ግን የሩሲያው መሪ ቪላዲሚር ፑቲን እንዳስታወቁት አገራቸው ለተለያዩ አፍሪካ ሀገሮች በነጻ የተፈለገው ቦታ ድረስ እህል እንደምታቀርብ አረጋግጧል ለቡሩንዲ ለማሊ ማዕከላዊ አፍሪካ ሪፐብሊክ ለሶማሊያና ለኤርትራ በ3 ወይም በአራት ወራት ጊዜ ውስጥ ከ25 እስከ 50 ሺህ ቶን ስንዴ ሩሲያ እንደምታቀርብ ማረጋገጫ በመስጠት ችግሯን አርግበውታል የጥቁር ባህር ስንዴ ጉዳይ ለረዥም ጊዜ አፍሪካውያንን ወደ ዩክሬን ወይም ሩሲያ ለመጎተት መጠቀሚያ ሆኖ ቆይቷል ከሰሞኑ የአፍሪካ ሩሲያ ጉባኤ ላይ ፕሬዝዳንት ፑቲን ቁርጥ ያለምላሽ የሰጡበት ቢመስልም ጉዳዩ መልኩን ቀይሮ ላለመከሰቱ ምንም ማረጋገጫ የለም ሩሲያና ዩክሬን ጦርነት ከጀመሩ ከቅርብ ጊዜ ወዲህ ጠንካራ የአየር ድብደባዎች እያካሄዱ ናቸው ዩክሬን ሞስኮ የደረሰ አልባ አውሮፕላን ጥቃቶችን አድርሳለች ሩሲያ ደግሞ የኦዴሳ ና ሌሎች ወደቦች ላይ ተከታታይ የአየር ጥቃቶች እያካሄደች ነው በሩሲያ የአየር ጥቃቶች 26 መሰረተ ቶች ወደሙ ሲሆን 180 ሺ እህል ምርት እንዳልነበረ ሆኗል የዩክሬን የባህር ድሮን በጥቁር ባህር በሚገኘው የሩሲያ ኖቮርሰሲክ ወደብ አቅራቢያ ፍንዳታ ማድረሱ ተሰምቷል በማህበራዊ ሚዲያ መድረኮች አርብ ለት በተጋሩ ምስሎች በወደቡ ከፍተኛ የፍንዳታ ድምፅ መሰማቱን የቢቢሲ ዘገባ ያመለክታል የሩሲያ ኖቮርሰሲክ ወደብ ሩሲያ ወደ ውጭ የምትልካቸው ምርቶች ዋነኛ መዳረሻ ወደብ ነው የሩሲያ መከላከያ ሚኒስቴር የዩክሬን ሁለት የባህር ድሮኖች የሩሲያ ባህር ኃይል ምድብ ምላሽ እንደሰጠ ገልጿል በሩሲያ መርከቦች ድሮኖቹ የተለዩና መደምሰሳቸውን የጠቆመው የሩሲያው መከላከያ ሚኒስቴር ሩሲያ የጠላት ጥቃትን በብቃት መ እንደመከታቸውን ያስታወቀው ከጥቃቱ በኋላ የወደቡ እንቅስቃሴ በጊዜያዊነት የተዘጋ መሆኑን የካስፒያን ፓይፕ ጠቁመዋል ሲ ድሮኖች ወይም ሰው አልባ የባህር ድሮኖች ትንሽ ሰው አልባ መርከቦች ሲሆኑ ከባህር ውስጥ ወይም ከውጭ ትእዛዝ የሚሰጣቸው ናቸው ዩክሬን በባህር ድሮኖች በሩሲያ የባህር ኃይል ምድቦች ላይ ቢያንስ አስር ጥቃቶችን ለማድረስ ሞክረዋል የዩክሬን የባህር ድሮኖች በሲቫስትፖል ና ኖቨርሰሲክ የሚገኘው የሩሲያ የባህር ኃይል ጥቃት ማካሄዳቸውን የሩሲያና የዩክሬን ባለስልጣናት ገልጸዋል ሲኤንኤን የዩክሬን መከላከያ ምንጮችን ጠቅሶ እንደዘጋ ባለፈው ወር ጥቃት የደረሰበት የክሪሚያ ደልዴ በባህር ድሮኖች መሆኑን ተናግረዋል የሩሲያ ኖቨርሰሲክ ወደብ በጥቁር ባህር ከሚገኙ ወደቦች ትልቁ ነው የአስቸኳይ አደጋ አገልግሎት ሪፖርቶች እንደሚያረጋግጡት ከባድ ፍንዳታዎች መከሰታቸውን የመንግስት መገናኛ ብዙሀን ዘግበዋል ዩክሬን ጥቃቱን አስመልክቶ ይፋ የሆነ አስተያየት አልሰጠችም ሩሲያ የዩክሬንን በክሬሚያ አስር ሰው አልባ አውሮፕላኖችን መጣሏን አስታውቃለች ከቅርብ ጊዜ ወዲህ በዩክሬንና በሩሲያ ወደቦች በሁለቱም ወገኖች የአየር ጥቃቶች እየበረቱ መጥተዋል ሩሲያ በኦዴሳ አካባቢ የሚገኙ ወደቦችን በ መደብደብ ከፍተኛ ውድመት እያደረሰች ያለችው ሩሲያ ወደቦቹ ከጥቅም ውጪ እንዲሆኑ መሰረተ ልማቶችን አፈራርሳለች ሩሲያ በተከታታይ የአየር ድብደባዎች 180 ቶን የሚሆን እህል ከጥቅም ውጪ በማድረጉ ዩክሬንም ሩሲያን ለመበቀል በጥቁር ባህር የሚገኙ ወሳኝ ወደብ በባህር ድሮኖች መደብደቧ እያነጋገረ ነው ዩክሬን በሩሲያ ላይ ያደረሰችው ጉዳት በውል አልተገለጸም የባህር ድሮን መርከብ ፈንጅ የተገጠመለት ሲሆን ካሜራ ና አቅርበው የሚያሳይ መሳሪያዎችም የሚታገዝ ነው ከርቀት የሚቆጣጠረው አካል ኢላማውን እንዲመታ ዘመናዊ መሳሪያም አለው ዘመናዊ የጦር መሳሪያ ዋጋ በግልጽ ባይታወቅም አንድ መረጃ 250 ሚሊዮን ዶላር እንደሚያወጣ ጠቁሟል። እንደ ባህር ኃይል መርከቦች የባህር ድሮኖችን በራዳር በቀላሉ መቆጣጠር ይከብዳል ምክንያቱም የውሃ ውስጥ ድሮኖች ዝቅ ብለው የሚቀዝፉና ዝቅተኛ ድምጽ ስላላቸው ነው በዩክሬን የአሁኑ ጥቃት ቢያንስ ሶስት የሩሲያ የጦር መርከቦች ሳይወድሙ እንዳልቀሩም ተነግሯል የዩክሬን የባህር ድሮን መርከቦች ጠባብ የእይታ አድማስ ያላቸው በመሆኑ የተጠጋቸውን ተንቀሳቃሽ አካል ወዲያው ማወቅ ይሳናቸዋል ዩክሬን ጠንካራ የባህር ኃይል የላትም ከሩሲያ የባህር ኃይሉ አንጻር ዩክሬን በውሃ ውስጥ ለውስጥ በሚካሄዱ ጥቃቶች ትርጉም ያላቸው ጉዳት ማድረስ አትችልም